በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እሺ ወገኖቼ፣ ገጽ 57 ነው ያቆምነው። ትናንትና ለማጥፋት ይሞክራል የሚለው ጋር ያቆምነው። እንደ እግዚአብሔር ፈቃድ በሱ ቸርነትና ረዳትነት ወደ ቀጣዩ እንሄድ። ለማጥፋት ይሞክራል። በቀደመ በደላቸውና ወጋቸው ያሉ ሰዎችን ጊዜው ባለፈበት ኋላ ቀርና ያልሰለጠነ ባህል ውስጥ እንዳሉ አድርጎ በመክሰስ የጥርጣሬ ማዕበል ውስጥ ይጥላቸዋል። አሮጌ ባህሎች ልናስወግዳቸው የሚገቡ ጸያፍ ነገሮች ናቸው ይላል። ይህ የዲያብሎስ በዋጋችንና በእምነታችን ላይ የሚያውጀው ጦርነት ነው። ዲያብሎስ ሙሉ ለሙሉ የኃጢአትን ሞገድ መልቀቅ ይወዳል። የእርሱን አመለካከት ያልተቀበለው ሁሉ በዓለሙ እንዲጠቃና እንዲፌዝበት ያደርጋል። በዚህም ብዛት ያላቸው በሰዎች የግል አመለካከት ላይ የተመሰረቱ ክርክሮችና ውይይቶች ሲደረጉ ይደመጣል። መልካም ምግባር ምንድን ነው? ሃይማኖትስ ምንድን ነው? መብትና ግዴታስ ማለት ምን ማለት ነው? ነጻነትን አስመልክቶ በአባትና በልጅ መካከል ሊኖር የሚገባ ግንኙነት ምንድን ነው? ዲያብሎስ ለዚህ ትውልድ ስለ ነጻነት ያስተማረው ትምህርት የተሳሳተ ነው። ይህ ትምህርቱን ተጠቅሞም ሰው የወደደውን ሁሉ ለማድረግ ነጻነት እንዳለው ይነግረዋል። ከዚህ በኋላ ምንም እንኳ ለህብረተሰቡ አደገኛ ፍጻሜውን ሊያመጡ ቢችሉም የተለያዩ ሀሳቦችን፣ እምነቶችንና ባህሪያትን እርሱ በሚፈልገው መልኩ በዓለም ሁሉ ውስጥ ያስፋፋል። ማንም ከምንም ነጻ ነኝ ብሎ አያምንም። አንድ ሰው ነጻነቱን የሚመሰርተው የሌሎችን ነጻነትና መብት በማይነካ መልኩ ከመሆኑም በላይ ይህ ነጻነቱ የህብረተሰቡንና በውስጡ ያለውን ጥቅምና ግብረ ገብነት የሚያኮስስ መሆን የለበትም። አንዱ የሌላውን ነጻነት ያለ አንዳች ቅድመ ሁኔታና ገደብ የሚደፈር ከሆነ ይህ ያለ እውቀት ወይም በቸልተኝነት ወይም በአእምሮ መዛባትና ከቁጥጥር ውጭ የተደረገ ተግባር ነው የሚሆነው። እግዚአብሔር የሰው ልጅ ነጻ አድርጎ ቢፈጥረውም ሊፈጽማቸው የሚገቡትን ትእዛዛት ሰጥቶታል። በመጨረሻም በዚህ በተሰጠው ነጻነት ሌሎችን ወይም ራሱን ሲጎዳበት ከቆየ ነጻነቱን ትክክለኛና አግባብ ባለው መንገድ ስላልተጠቀመበት እግዚአብሔር ይቀጠዋል። ዲያብሎስ የሚለፈው ፍጹም ነጻነትን ነው። ዲያብሎስ የሚገፈው ፍጹም ነጻነትን ነው። የራሱ የሆኑ የጠባይና የእምነት እንቅፋቶች አሉበት። በባህሪ ወይም በጠባይ ላይ ከሚያመጣው አደገኛ ሁኔታ አንዱን ሂፒ በሚሏቸው ሰዎች ላይ ደግሞ አንዳንድ አረማውያን ወይም አህዛብ ላይ የሚንጸባረቁትን ባህሪያት መመልከቱ በቂ ነው። እነዚህ ሰዎች እርቃናቸውን በየጎዳናው ላይ መዘዋወርና ዝሙትን በተገኘው ቦታ በመፈጸም ህብረተሰቡን የሚያሳፍሩ ናቸው። እነዚህንና እነዚህን የመሳሰሉ መጥፎ ተግባራት ዲያብሎስ በነጻነት ሽፋን ሰዎችን የሚያታልልበት መንገድ ነው። እውነተኛው ነጻነት ሰው በውስጡ ከሚፈጠሩ ስህተቶች ሁሉ በመጥራት የሚያገኘው ነው። ይህም ራሱን ከፍትወተ ከኃጢአት ፍላጎቶች ነጻ፣ ፈቃዱን ከሚያሳጡና ተጽዕኖ ከሚያሳድሩበት ሱሶች ነጻ ማድረግ ነው። በአንጻሩ አንድ ሰው ምኞቱ በሚመጣበት ውስብስብ የጥፋት ገመድ ተጠላልፎ ለስጋዊና ዓለማዊ ፈቃዶች ሁሉ ተገዥ ሆኖ እየኖረ ምን ሊመጣበት እንደሚችል ታውቃለህ? በዓለሙ ምኞት የተጠመደ ሁሉ እግዚአብሔር እነዚህ ምኞቶች ስለሚቃወም ጠቡ በትክክል ከእግዚአብሔር ጋር ይሆናል። በዚህም የዲያብሎስ የተንኮል ደባ ግቡን ይመታል። ሰዎች እግዚአብሔርን ልክ ነጻነታቸውን የሚነፍግ በፍላጎቶቻቸው መካከል የሚቆምና ከነመኖራቸውም የማይቆጥራቸው ጠላታቸው አድርገው እንዲመለከቱት ለማድረግ ዲያብሎስ ዘውትር ይጥራል። ሰዎችም ከእነዚህ ዓለማዊ ፍላጎቶቻቸው በመራቅ ወደ እግዚአብሔር ከመቅረብ ይልቅ በእነርሱም ምክንያት የእግዚአብሔር ጠላቶች ሆነው ይቀራሉ። በሌላ በኩል ደግሞ ዲያብሎስ ገደብ የለሽ ነጻነትን ሃይማኖት ነክ በሆኑ ግንዛቤዎች ውስጥ ያስፋፋል። ማንም ሰው መጽሐፍ ቅዱስን በመሰለው መንገድ እንዲተረጉም እንዲረዳና የተረዳውንም ለሌሎች እንዲያስረዳ ነጻ መሆኑ ይነግረዋል። ስለሆነም አእምሮ በእነዚህ የግል አመለካከቶች መካከል ግራ ይጋባል። በእነዚህ ማንም የራሱን እምነት ለማስፋፋት ነጻ ነው።
የነፃ ነው የግል በሃይማኖት ጥላ ስር የመሰባሰብ ግዴታ የለበትም በሚል የተሳሳተና ገደብ የለሽ ነፃነት ይቅርታ፣ ገደብ የለሽ ነፃነት ስም በብዙ መቶዎች የሚቆጠሩ ሃይማኖት ነን ባይ ድርጅቶች በክርስትና ስር ተከስተዋል። ቤተ ክርስቲያን ግን አንዲት እምነቷም አንድ እንጂ የተቃዋሚዎች ስብስብ አይደለችም። መጽሐፍም ስለዚች አንዲት ሃይማኖት ይናገራል። አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት፣ ኤፌሶን 4:5። ከዚህ በተጨማሪም ያመኑትም ህዝብ አንድ ልብ፣ አንድ ነፍስ ነበሯቸው የሚል ቃል አለ። ሐዋርያት 4:32። ከዚህ ሌላም ምንም እንኳ የምእመናን ቁጥር እጅግ የበዛ ሊሆን ቢችልም እንኳ ቤተ ክርስቲያን ከአካሏ አንድ ራሷ የተባለ ክርስቶስም አንድ ነው። ኤፌሶን 5:23። ራሷ ክርስቶስ መሆኑን ካመንን ደግሞ ምንጊዜም የክርስቶስ ልብ አላት። 1 ቆሮንቶስ 2:16። ይህም ልብ ምንም የሚቀዋወም ነገር የሌለበት አንድ ልብ ነው። ታዲያ የእምነት ነጻነት ስንል ምን ማለታችን ነው? ገደቡስ? እኛ ማንም የወደደውንና የሚያምንበትን ነጻነት አንቃወምም። ማንንም ደግሞ እርሱ ከሚፈቅደው ውጪ አስገድዶ ማሳመን አይቻልም። ማንም የቤተ ክርስቲያንን እምነት በተሰጠው ነጻ ፈቃድ ከተቀበለ የቤተ ክርስቲያን አባል መሆን ሲችል፣ ያልተቀበለው ደግሞ በውጪ ይቀራል። ቤተ ክርስቲያንም በአንዲት ሃይማኖቷ ትጸናለች። ቅድስት ቤተ ክርስቲያን የሰዎችን ነጻነት በመድፈር ማንንም በግድ አታሳምንም። ሆኖም ግን ማንም እምነቱ ባይኖረውም እንኳ የቤተ ክርስቲያን አባል ነኝ ብሎ መናገር ይችላል። እዚህ ላይ ዲያብሎስ ይህ ነጻነት መኖሩን ቢያውቅም እንኳ አይቃወምም። ምክንያቱም ሰውየው ይበል እንጂ እምነቱ ከሌለው የቤተ ክርስቲያን አባል ተብሎ ተቀባይነት እንደማያገኝ ስለሚያውቅ ነው። ይህ ግልጽ ነገር ነው። ስለዚህ ሰው የቤተ ክርስቲያን እምነት ካልተቀበለ ያልተቀበለው በራሱ ነጻ ፈቃድ ነው። እዚህ ላይ የሐዋርያው ቅዱስ ዮሐንስ ቃል ሊጠቀስ ይችላል። ከእኛ ዘንድ ወጡ፣ ዳሩ ግን ከእኛ ወገን አልነበሩም። ከእኛ ወገንስ ቢሆኑ ከእኛ ጋር ጸንተው በኖሩ ነበር። 1 ዮሐንስ 2:19። ይህን የምንለው በነጻ እምነት ስም በዓለም ዙሪያ ባሉ አንዳንድ የነገረ መለኮት ኮሌጆች ውስጥ ሊቀበሏቸው በሚገባቸው በቤተ ክርስቲያን ቀኖናዎችና ጸሎተ ሃይማኖት ሳይወሰኑ የወደዱትን ትምህርት አስተምረው የሚሄዱ መምህራን ስላሉ ነው። አንዱ በነገረ መለኮት የፕሮፌሰርነት ማዕረግ ያለው ሰው ወደ እነዚህ ጉባኤዎች ገብቶ የወደደውን ርዕስ ያስተምራል። በዚህ አይነት መልኩ ከእነዚህ ኮሌጆች ውስጥ ከአህዛብ ወገን የሚሆኑ ሌሎች የነገረ መለኮት ፕሮፌሰሮች ይወጣሉ። በዚህም የዲያብሎስ በሐሰት ነጻነት ስም ዱላውን በሚገባ ለመቃጣትና ለመምታት ይችላል። ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት ይሁዳ 3 የቆመችው ቤተ ክርስቲያን ግን ለእንደዚህ ያለ ትምህርት አትጋለጥም። መናፍቃንና ቅን ያልሆነ አመለካከት ያላቸው ሰዎች አውግዛ በመለየት ነቅ የሌለባትን አንዲት የቤተ ክርስቲያን ሃይማኖት በማስጠበቅ ለሚቀጥለው ትውልድ ታስረክባለች። ለዚህ ነው ሐዋርያው ቅዱስ ጳውሎስ በስልጣን ይህን ያለው። ነገር ግን እኛ ብንሆን ወይም ከሰማይ መልአክ ከሰበክንላችሁ ወንጌል የሚለይ ወንጌልን ቢሰብክላችሁ የተረገመ ይሁን። ገላትያ 1:8። ቅዱስ ዮሐንስ ወንጌላዊውም እንዲህ ብሎናል፣ ማንም ወደ እናንተ ቢመጣ ይህንንም ትምህርት ቢያመጣ በቤታችሁ አትቀበሉት፣ ሰላምም አትበሉት። ሰላም የሚለው ሰው በክፉ ስራው ይከፋፈላልና። 2 ዮሐንስ 10:11። ከሌሎች ሐዋርያት ሁሉ በላይ ስለ ፍቅር ከተናገረው ሐዋርያ ይህን መስማት ለነጻነታችን መሰረት ነው። ስለሆነም ቅድስት ቤተ ክርስቲያን እምነቷን ትጠብቃለች፣ ከመናፍቃን ትከላከላለች፣ በነጻነት ስም ገብተው ሊስፋፉ የሚሞክሩ የግለሰብ አመለካከቶችንም አትቀበልም። ከዚህ የተነሳም ዲያብሎስ ክርስቲያንና የክህነትን ስልጣን ሲቃወም እንመለከታለን። ይህ ስልጣን ግን ትውልድ ባለበት ዘመን ሁሉ የሚጸና ስልጣን ነው። አንድ ሰው ከበደለ በኋላ ንስሐ እስካልገባ ድረስ ይህ ስህተቱን የሚያወግዘውንና በእግዚአብሔር የተሰጠውን ይህን የካህኑ ስልጣን በመቃወም ላይ ነው። ማቴዎስ 18:18 ዮሐንስ
2023 ዲያብሎስ የተሳሳተ አመለካከቱንና ሐሳቡን በቤተ ክርስቲያን ለመዋጋት ብቻ ቤተ ክርስቲያንን ይቅርታ ቤተ ክርስቲያንን ለመዋጋት ብቻ ሳይሆን በማንኛውም መስክ ያለውን ክፉውን የሚከለክል ስልጣን ሁሉ በመዋጋት ይጠቀማል። ዓላማው ክፉ ሰዎች ሁሉ ቀጣይነት እንዲኖራቸው ነው። በቤተ ክርስቲያን ውስጥ አባት በልጁ ላይ ያለውን ስልጣን የልጁን ክብር ለማስጠበቅ በሚል ሽፋን ይዋጋበታል። አስተማሪዎች በትምህርት ቤቶች ወይም በኮሌጆች ውስጥ ይቅርታ በተማሪዎቻቸው ላይ ያላቸውን ስልጣን ጠንካራ ትውልድ ለመፍጠር በሚል ሰበብ እንዲጠቀሙበት በማድረግ ይዋጋበታል። የመንግስትንም ስልጣን በዲሞክራሲና በህዝቦች መብት ሽፋን ይዋጋበታል። የእግዚአብሔርን ስልጣን እንኳ ሰው በራሱ ስልጣን አለው የሚል አስተሳሰብ በማስረጽ ይዋጋል። በተመሳሳይ መልኩ የካህናትን ስልጣን መንጋውን ለመጠበቅ እንዳልተሰጣቸው አድርጎ ይዋጋል። ዲያብሎስ ስህተቱን ተከታትሎ የሚያርምበትን ጠባቂ አይፈልግም። እግዚአብሔር ግን እንዲህ ይላል፣ የሰው ልጅ ሆይ ለእስራኤል ቤት ጠባቂ አድርጌሃለሁ፣ ስለዚህ የአፌን ቃል ስማ፣ ከእኔም ዘንድ አስጠንቅቃቸው። ሕዝቅኤል 3:17 መጽሐፍ ቅዱስ በመሳፍንት ዘመን የነበረውን የሰዎችን በፈቀዱት መንገድ ያለ ጠባቂ መሰማራት አስመልክቶ በዚህ ዘመን በእስራኤል ዘንድ ንጉሥ አልነበረም፣ ሰውም ሁሉ በፊቱ መልካም መስሎ የታየውን ያደርግ ነበር። መሳፍንት 17:6 እንዳለው ሁሉ ዛሬም ዲያብሎስ ሰው ሁሉ ያለ ጠባቂና ተቆጣጣሪ ገደብ የለሽ በሆነ ነጻነት ስም የመሰለውን እንዲያደርግ ይወዳል። ዛሬ ሁሉ የወደደውን እያደረገና የመሰለውን እምነትና አመለካከት እያስፋፋ ነው። ምንም አይነት ስልጣን ይህን እንዲያደርግ ቢከለክለውም ያን ስልጣንና የስልጣኑን መመሪያዎች በሙሉ ይቃወማል። ይህ ነው እንግዲህ የዲያብሎስ እቅድ። ቁጥር 15 የብዙሃኑ ዝንባሌ ማስከተል። የብዙሃኑ ዝንባሌ ወይም ምርጫ ሙሉ ለሙሉ ኃጢአት የሚሆንበት ሁኔታ ስላለ ዲያብሎስ የዚህ ዝንባሌ አባል እንድትሆን ሊጠራህ ይችላል፣ እንዲህ በማለት ሁሉም እኮ ይህን በማድረግ ይመሳሰላሉ፣ አንተ ብቻህን ተነጥለህ ለምን በራስ መንገድ ትሄዳለህ ይልሃል። ለእንደዚህ ያለው የዲያብሎስ ጥሪ እውነት በብዙሃኑም ሆነ በጥቂቶቹ ዘንድ እስከ ተገኘች ድረስ እንከተላታለን። ብዙሃኑ ከተሳሳቱ አንከተላቸውም። ልክ አባታችን ኖህ እንዳደረገው እርሱና ቤተሰቦቹ ብቻ ጻድቃን ሆኖ በተገኙበት በዚያ ዘመን ብዙሃኑ በድለው ነበር በማለት ተመልሰለታለህ። ትውልዱ ሁሉ ወይም ብዙሃኑ መሳሳት መቻሉ ምን ያህል ቀላል ነው! ኢየሱስ ክርስቶስን ለመስቀል ሞት ለማብቃት ብዙሃኑ ምን ያህል እንደሳተና ስቀለው ሉቃስ 23:21 በማለት እንደ ጮኸ አስተውል። ከዚህ ሌላ ትውልዱ ሁሉ በኢየሱስ ክርስቶስ ክፉና አመንዝራ ትውልድ ማቴዎስ 12:39 እንደተባለ አትዘንጋ። በንጉሥ አካብ ዘመን መንግስተ እግዚአብሔርን የሚያመልኩ 7000 ሰዎች ብቻ ሲገኙ ከእስራኤል ወገን ብዙሃኑ ማለትም በብዙ መቶ ሺህ የሚቆጠሩት ጉልበታቸውን ለበዓል ወይም ለጣዖት የሚያንበረክኩ ነበሩ። አንደኛ ነገሥት 19:18 በነቢዩ በሙሴ ዘመንም ብዙሃኑ ሕዝብ አመፀኛና አንገተ ደንዳና ስለነበር እግዚአብሔር ከዮፎኒ ልጅ ከካሌብና ከነዌ ልጅ ከኢያሱ በቀር ሁሉም የተስፋይቱን ምድር እንዳይወርሱ ረግሟቸዋል። በእግዚአብሔር ትእዛዛት ላይ የጸናው ጻድቅ ሰው ግን ብቻዬን ቢሆን እንኳ እግዚአብሔርን እከተላለሁ ይላል። ይሁን እንጂ ዲያብሎስ ሰዎች አብዛኛው በመረጠው መንገድ እንዲሄዱ ይገፋፋል። አንዳንድ ጊዜ ዲያብሎስ ያለ አንዳች ትህትናና እፍረት የሰዎችን ሽሙጥና ተግሳጽ በመፍራት ወይም ከሌሎች በሚደረግባቸው ጫና ወይም አንዴ ብቻ አድርገው እንጂ ሁለተኛ አትደግመውም በሚለው የዲያብሎስ ግፊት መልካም ሰዎች ከተሳሳቱ ሰዎች ጋር እንዲፎካከሩ ያደርጋል። ይህ ተግባራቸውም የተደጋገመ እንዲሆን ማድረጉ የማይቀር ነው። ዲያብሎስ የበታች ሰራተኞችን ከእነርሱ በስልጣን ወይም በእልቅና ከሚበልጧቸው ጋር ምንም የማያውቀውንም ብዙ ከሚያውቁት ጋራ ማፎካከሩ የተለመደ ነው።
አንድ ብቻውን ንጹህ ሆኖ ቢያገኘውም እንኳ ይህ ሁሉ ህዝብ የተሳሳተ አንተ ብቻ ትክክል የሆንክ ይመስልሃልን? ይለዋል። ወይም ደግሞ ከአንተ በቀር ይህ ሁሉ ህዝብ ምን ክፉ ምንስ መልካም እንደሆነ የማያውቅ ይመስልሃልን? ስለዚህ ትሁት ሁን ይለዋል። ያም ወንድም ትሁት መሆን ይጀምራል። ያ የማያውቀውንና ከሚያውቀው ጋር የሚፎካከረውን ወንድም ትሁት ሁን ብሎ ባሳደረበት ዝንባሌ ትሁት መሆን ከጀመረ በኋላ ተጽዕኖ ሊያሳድርበት ለሚችል ለኃጢአተኛ ባልንጀራ ወይም ባልንጀሮች አሳልፎ ይሰጠዋል። ልክ ሶሎሞን ብዛት ያላቸው እንግዳ ሴቶችን ዝንባሌ እንደተከተለው ማለት ነው። አንደኛ ነገሥት 11:4 የዚህ ዓለም ልጆች ስህተታቸውን ሸፍነው ከመከራከራቸው በተጨማሪ የእነርሱን መንገድ ተከትለው በማይሄዱበት ልጆች ላይ ሲያጋልጡ በጣም ኃይለኞች ናቸው። የተለያዩ የማላገጫ ቅጽል ስሞችን እያወጡ ይጠሯቸዋል። ስለ በደላቸው ትክክለኛነት በመከራከራቸውና በሌሎች ላይ በማፌዛቸው አንዳንዶች ለጥቂት ጊዜ ከተቃወሟቸው በኋላ ሲበረታባቸው ወደ እነርሱ ጎራ ሊገቡ ይችላሉ። የእግዚአብሔር ልጆችን ግን ለዓላማቸው ጥንካሬን በማሳየት ለበደለኞች ፌዝና ቧልት የማይናወጡ የማይፍረከረኩና የማይደናገጡ መሆን መቻል አለባቸው። ይልቁንም ፍሬም ከሌለው ከጨለማ ስራ ጋር አትተባበሩ፣ ይልቁንም ግለጡት እንጂ ኤፌሶን 5:11 የሚለውን መጽሐፍ ቅዱሳዊ ቃል መመሪያ ያደርጋሉ። የጨለማን ስራ በግልጽ መቃወም ባይችሉ እንኳ ቢያንስ ተባባሪ መሆን የለባቸውም። ሐዋርያው ቅዱስ ዮሐንስ እንደተናገረም ከዓለሙ ልጆች የተለየ ሕይወት ሊኖራቸው ይገባል። የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጡ ናቸው። አንደኛ ዮሐንስ 3:10 እንዲህ የሚልም ቃል አለ፣ ከፍሬያቸው ታውቋቸዋላችሁ። ማቴዎስ 7:16 በተመሳሳይ መልኩም አነጋገርህ ይገልጥሃልና ማቴዎስ 26:73 ተብሏል። የብዙሃኑ ዝንባሌ ስላለመከተል ሐዋርያው ቅዱስ ጳውሎስ ይህን ዓለም አትምሰሉት በማለት ጽፎልናል። ሮሜ 12:2 ይህ ማለትም የእናንተ ሕይወት የታወቀ ስለሆነ ዓለሙን አትምሰሉት፣ ጠባዩንም አትውረሱት ማለት ነው። ድንቅ እንደሆነው እንደ እግዚአብሔር ቃል እናንተ የእግዚአብሔር አምሳያዎች ናችሁ። ሰውን በመልካችን እንደ ምሳሌያችን እንፍጠር። ዘፍጥረት 1:26 ታዲያ እንዴት ይህን መለኮታዊ ገጽታህን በዚህ አጸያፊ ዓለም ትለውጠዋለህ? ከብዙሃኑ ዝንባሌ ይልቅ የዳንኤልንና የሰለስቱ ደቂቅን ዝንባሌ የበለጠ ኃይል ነበረው። ይህ ኃይል ከሁሉ ተለይተው እግዚአብሔርን በማምለካቸው ምክንያት ዳንኤል ወደ አናብስት ጉድጓድ፣ ሰለስቱ ደቂቅም ወደ እቶን እሳት ከመጣላቸው በኋላ የመጣ ኃይል አይደለም። ከዚህ አስቀድሞም ከሌሎች ልጆች ጋር ከንጉሱ ማዕድ እንዲበሉ ሲጠየቁም አንበላም በማለት ተቃውመዋል። የመጽሐፍ ቅዱስ ቃል ምንኛ ድንቅ ነው! ዳንኤል በንጉሱ መብልና በሚጠጣው ጠጅ እንዳይረክስ በልቡ አሰበ። ዳንኤል 1:8 ዳንኤልና ሰለስቱ ደቂቅ ምንም እንኳ የጦር ምርኮኞች በሌሎች ቁጥጥር ስር ያሉና የንጉሱን ቤተ መንግስት የሚያገለግሉ ባሮች ቢሆኑም እንዳይረክሱ ተለይተው መመገብን ከመጠየቅ ወደ ኋላ አላሉም። ልቦቻቸውና ነፍሶቻቸው ነጻና ማንም የማይገድባቸው በመሆናቸው ለፈቃደ እግዚአብሔር እንጂ ለብዙሃኑ ፈቃድ አላዘነበሉም ይላል። እዚህ ጋር ይብቃን። እንደ እግዚአብሔር ፈቃድ እንግዲህ ጊዜ ካገኘን እንቀጥላለን። ወደ በኋላ ላይ ያነበብነውን በልቦናችን ጽላት ላይ ልዑል እግዚአብሔር እሱ በቸርነቱ ይጻፍልን። ወላዲተ አምላክ ጸሎት ልመናዋ ማላጅነቷ አይለየን። ቅዱሳን መላእክት ተራዳይነታቸው፣ ጻድቃን ሰማዕታት፣ ቅዱሳን አባቶቻችን በየገዳማቱ በየዋሻው ያሉ ጸሎት በረከታቸው፣ ምልጃቸው፣ አማላጅነታቸው አይለየን። ገጽ 62 ላይ ነው ያቆምነው። እንደ እግዚአብሔር ፍቃድ ወደ በኋላ ላይ ጊዜ ካገኘው እቀጥላለሁ። ወስብሐት ለእግዚአብሔር ወለ ወላዲቱ ድንግል ወለ መስቀሉ ክቡር ለዓለም ዓለም አሜን። ይቆየን። በጸሎታችሁ ወለተ ጊዮርጊስ እያላችሁ አስቡኝ። አመሰግናለሁ። እግዚአብሔር ይስጥልኝ።